ግንኙነት እዚህ ላይ ያረጋግጥነው ነገር የሰዎች አለመታመን ነው እንጂ ይሄን እንዳለ ያመጣው ሶፍትዌሩን በትክክል አልመታውታል። ካለሙ በኋላ ግን ለሚፈልጉት ነገር እንደሚጠቅም አድርገው አዘጋጅተውታል። ይሄ ነው ሰዎች ያጠፉት ጥፋት ነው። ይሄን ደግሞ ህግ በማስከበር ሂደታችን አሁን እንግዲህ ወደ 16 አካባቢ የሚደርሱ ሰራተኞቻችን በህግ ቁጥጥር ስር ነው ያሉት፣ ፍርድ ቤት ቀርበዋል። ብዙ ሲባልለት የነበረው የኮንዶሚኒየም ዕጣ ከፍተኛው ዝግባ አስከትሎ መሰረዙ ይታወሳል። በቀጣይ ዕጣው መቼ ይወጣል የሚለው ግን የህዝቡ ጥያቄ ሆኖ አሁንም አለ። ችግሩን የፈጠረው የሰዎች አለመታመን ነው ያሉት ከንቲባው አዳነች አበቤ ታዲያ ዕጣው በድጋሚ የሚወጣው መቼ ነው የሚል ጥያቄ ቀርቦላቸው ምላሽ ያሉትን ሰጥቷል። ወይዘሮ አዳነች ምን አሉ የሚለውን በዜናችን ወደ እናንተ እናደርሳለን። የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው ከኦሮሚያ ክልል የሚነሱ ታጣቂዎች በየዕለቱ ንጹሃን የክልላችን ነዋሪዎችን እየገደሉብን ነው ሲሉ ተናግሯል። ርዕሰ መስተዳድሩ ርስቱ ይርዳው የክልሉ መንግስት የታጣቂዎቹን ተደጋጋሚ ጥቃት ለማስቆም እያደረገ ነው ያሉትንም እርምጃ አስታውቀዋል። ዝርዝር አለን። የቀድሞ የሜቴክ አመራሮች ከመርከብ ጥገና ጋር ተያይዞ በሙስና ወንጀል በጽኑ እስራትና በገንዘብ እንዲቀጡ ተወስኗል። የሜቴክ አመራሮች የተወሰነባቸውን የእስራትና የገንዘብ ዝርዝርም የምንመለከት ይሆናል። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። ቀደም ሲል በአርዕስተ ዜና ካስደመጥናችሁ ጉዳዮች በተጨማሪም በመዲናዋ ከሰንጋ ተራ እስከ ተክለ ሃይማኖት የሚዘልቅ ግዙፍ ግንባታ ሊጀመር ነው መባሉ፣ የአሜሪካ መልእክተኛ ከኢትዮጵያውያን ጋር መወያየታቸውን ማስታወቃቸው፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ፣ የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። በዩጋንዳ አንድ ባል ሚስቱ ለአምስተኛ ጊዜ መንትዮችን መውለዷን ተከትሎ ቤቱን ጥሎ ጠፋ ተባለ። ሚስቱ በቅርቡ ለአምስተኛ ጊዜ መንትዮችን የወለደችበትን እውነታ መቋቋም ያልቻለው ዩጋንዳዊው ሳሶሎንጎ ቤቱን ለቆ ጠፍቷል ተብሏል። መንታ መውለድን ማቆም አልቻለችም ያለው ባል በቅርቡ 9ኛና 10ኛ ልጆች ወደዚህ ዓለም እንዲመጡ አድርጋለች በሚል እቃውን ሸክፎ ከቤት ጠፍቷል። ይህ የተለመደ አይደለም፣ እሷንና ልጆቻችንን መንከባከብ አልችልምም ሲል ተናግሯል። ሚስት በበኩሏ እንደገና መንታ ልጆችን ሳረግዝ ባለቤቴ በጣም ከብዶኛል ብሎ ወደ ቤተሰቦች ቤት እንዲሄድ ነግሮኛል ብላለች። ወደ ዩጋንዳ ካምፓላ የመጣሁት የቤት ሰራተኛ ለመሆን ነበር። እርሱን ካገባው በኋላ ከአንድ ልጅ በላይ መንከባከብ ስለማልችል መንታ እንዳትወልጂ ብሎ ነበር ስትል ሚስቱ ላሎንጎ ግሎሪያ ተናግራለች። እነዚህ ሁሉ ልጆችን በመውለድ ያልጸጸትም፣ አባታቸው እንደማይወዳቸው ግን አውቃለሁ። ነገር ግን ልተዋቸው አልችልም። ፈታኝ ሁኔታዎች ቢኖሩም ልጆችን በፍጹም አልጥልምም ነው ያለችው። እግዚአብሔር እንደሚሰጥ አውቃለሁ በማለትም ጭምር ናሎንጎ በአሁኑ ወቅት ከሰባት ልጆቿ ጋር የምትኖር ሲሆን የመጀመሪያዎቹ መንትያዎች ቤታቸውን ለቀው ወጥተዋል። የዚች ሴት እርግዝና ያልተለመደ ነው በሚል በሀገሪቱ መነጋገሪያ ነው የተባለ ነው። በምስራቅ አፍሪካ 50 ሚሊዮን ሰዎች የምግብ ዋስትና እንደሚያስፈልጋቸው ዶክተር ወርቅነህ ገበየሁ ተናገሩ። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በምስራቅ አፍሪካ 50 ሚሊዮን ሰዎች የምግብ ዋስትና ያስፈልጋቸዋል ብለዋል። ጸሐፊው ይህን ያሉት በአዲስ አበባ በመካሄድ ላይ ባለውና የድርቅ አደጋን መቋቋምና በዘላቂነት መከላከል ላይ ትኩረቱን አድርጎ በአዲስ አበባ የሚካሄደው ጠቅላላ ጉባኤ አካል በሆነው የኢጋድ 14ኛው የአስተባባሪ ኮሚቴ ስብሰባ ላይ ነው። ዋና ጸሐፊው በስብሰባው ባደረጉት ንግግር ኢጋድ በቀጠናው ያሉ አርብቶ አደሮችና ከፊል አርብቶ አደሮች ድርቅን የመቋቋም አቅማቸውን ለማጠናከር ሲሰራ ቆይቷል ብለዋል። በቀጠናው ባለፉት 4 አስርተ ዓመታት ታይቶ የማይታወቅ ድርቅ መከሰቱን የገለጹት ዋና ጸሐፊው በዚህም በቀጠናው የምግብ ዋስትና የሚያስፈልጋቸው ሰዎች ቁጥር መጨመሩን ተናግረዋል። አሁን ላይ በቀጠናው 50 ሚሊዮን ገደማ የሚሆኑ ሰዎች የምግብ ዋስትና ያስፈልጋቸዋልም ነው ያሉት። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገራት ወቅታዊ ሁኔታዎችን ታሳቢ ባደረገ መልኩ ተፈጥሯዊና የቀጠናው ሀገራት በዓለም ላይ እየተከሰቱ ያሉ ተለዋጭ ተጽዕኖችን መቋቋም የሚያስችሉ እቅዶችን ተግባራዊ ማድረግ ይጠበቅባቸዋል ሲሉም አክለዋል። በቀጠናው የተከሰተው ተደጋጋሚ ድርቅ፣ ጎርፍና ሌሎች ከአየር ንብረት ጋር የተገናኙ አደጋዎች በማህበረሰቡ ኑሮ ላይ ተጽዕኖ ፈጥረዋል ያሉት ደግሞ የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ ናቸው። ሚኒስትሩ ችግሩን ከግምት በማስገባት ኢትዮጵያ ችግሩን መልሶ መቋቋም የሚያስችል የአቅም ግንባታ ፕሮጀክቶችን ቀርጻ ተግባራዊ በማድረግ ላይ ናትም ሲሉም ተናግረዋል። ተጽዕኖም በዘላቂነት ለመቋቋም የተቀናጀ ሁሉን አቀፍ የልማት ጥረቶች እንደሚያስፈልጉም አክለዋል።
ውሃና የእንስሳት መኖ ልማት እንዲሁም ማህበራዊና ኢኮኖሚያዊ መሰረተ ልማቶችን ማስፋፋት ላይ ትኩረት በማድረግ መስራት እንደሚገባም ነው ያነሱት። የድርቅ አደጋን መቋቋምን ትኩረት ላይ አድርጎ በአዲስ አበባው የኢጋድ ጉባኤ አባል ሀገራቱ ድርቅን ለመቋቋምና በዘላቂነት ለመከላከል እያከናወኑት ያለው የቅር ትግበራ ሪፖርቶች ላይ ቀርበው ውይይት እንደሚደረግባቸውም ታውቋል ተብሏል። ሶማሊያ የምስራቅ አፍሪካ የጋራ ገበያን እንደምትቀላቀል ፕሬዝዳንት ሐሰን ሼህ መሐመድ ገለጹ። ፕሬዝዳንት ሐሰን ሼህ መሐመድ የምስራቅ አፍሪካ የጋራ ገበያ አባል ሀገራት ለሶማሊያ ላደረጉት ድጋፍ ምስጋና ማቅረባቸውን ጽህፈት ቤታቸው አስታውቋል። ሀገራቱ ለሶማሊያ ሰላምና መረጋጋት ወታደር በመላክ ጭምር አጋርነታቸውን በማሳየታቸውም ፕሬዝዳንቱ አመስግነዋል። ፕሬዝዳንት ሐሰን ሼህ መሐመድ የጋራ ገበያውን ስብሰባ የተከታተሉት ትላንትና ምሽት ሲሆን ዋና ጸሐፊው ፒተር ሙኩቱማኩቲ አቀባበል አድርገውላቸው ነበር ነው የተባለው። ፕሬዝዳንቱ የምሽቱ የጋራ ገበያው አባል ሀገራት ስብሰባ ላይ ልዩ እንግዳም ነበሩ። በአሹራ ከተማ በተካሄደው 22ኛው የምስራቅ አፍሪካ የጋራ ገበያ አባል ሀገራት ጉባኤ ላይ ፕሬዝዳንት ሐሰን ሼህ መሐመድ የሶማሊያን የተፈጥሮና ሰው ሰራሽ ሀብት እድሎችን ጠቅሰዋል ተብሏል። የምስራቅ አፍሪካ ሀገራት የማደግ ዕጣ የተያያዘ እንደሆነም ነው የሶማሊያው ፕሬዝዳንት በመድረኩ የተናገሩት። ፕሬዝዳንት ሐሰን ሼህ መሐመድ የመንግስታቸው የመጀመሪያ ትኩረት ሰላምና መረጋጋት ማረጋገጥ መሆኑን መግለጻቸው ይታወሳል። የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት ባደረጉት ክትትል ህገወጥ ሽጉጥና ጥይት ያዙ ተባለ። በቅንጅት በተደረገው ክትትል ሊፋን 620 በሆነ የቤት መኪና ውስጥ 31 ሪታይ ፋሎን ሽጉጥ፣ 490 የኢኮልፒና 94 የስታር ጥይት ከ5 የሽጉጥ ካርታ ጋር ከነተጠርጣሪዎቹ በቁጥጥር ስር መዋሉ ተገልጿል። በተሽከርካሪው አካል ላይ መሸሸጊያ በማዘጋጀት ከሌሎች እቃዎች ጋር አመሳስሎ በመጫን የጦር መሳሪያዎቹን ወደ አዲስ አበባ ለማስገባት የሞከሩ ግለሰቦች በክትትል የተያዙ መሆኑን የአዲስ አበባ ፖሊስ አስታውቋል። ከተለያዩ አቅጣጫዎች ድንበር አቋርጠው ወደ ከተማ የሚገቡ ህገወጥ የጦር መሳሪያ አዘዋዋሪዎች ላይ የሚደረገው ክትትል ተጠናክሮ ይቀጥላል ነው ያለው ፖሊስ። ህብረተሰቡም ተገንዝቦ ጥቆማ መስጠቱን አጠናክሮ እንዲቀጥል ፖሊስ መልእክት ማስተላለፉን ከአዲስ አበባ ፖሊስ ኮሚሽን የተገኘው መረጃ ያመለክታል። የአሜሪካ መልእክተኛ ከኢትዮጵያውያን ጋር መወያየታቸውን ገለጹ። በአሜሪካ የሚገኙ ኢትዮጵያውያን ከሀገሪቱ የአፍሪካ ቀንድ መልእክተኛ ጋር መወያየታቸውን ዋሽንግተን አስታውቃለች። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር ከኢትዮጵያውያን ጋር መወያየታቸውን የአሜሪካ ውጭ ጉዳይ መስሪያ ቤት ገልጿል። በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ከኢትዮጵያውያኑ ጋር በነበረው ውይይት ለሀገሪቱ አስፈላጊ መፍትሄ በሚገኝበት ሁኔታ ላይ መነጋገራቸው ይፋ ተደርጓል። በአዲስ አበባ ከሰንጋተራ እስከ ተክለ ሃይማኖት የሚደርስ ግዙፍ ግንባታ ሊጀመር ነው ተባለ። በአዲስ አበባ ከተማ ከሰንጋተራ እስከ ተክለ ሃይማኖት ባለው አካባቢ 39 የመንግስት ተቋማትን በአንድ ላይ ያሰባሰበ ግዙፍ የከተማ ማዕከል ግንባታ በቅርቡ ይጀመራል የሚል መረጃ ወጥቷል። የሜጋ ኮንስትራክሽን ፕሮጀክት ኮንትራክት አስተዳደር ዳይሬክተር ዳግማዊት ጥበቡ ነገሩኝ ሲል ዋዜማ ራዲዮ እንደዘገቡ ክፍለ ከተሞችን ሳይጨምር 39 የተለያዩ የመንግስት ተቋማት ከሰንጋተራ አንስቶ እስከ ተክለ ሃይማኖት በሚዘልቀው 14 ሄክታር መሬት ላይ በሚሰሩ የተለያዩ ዘመናዊ ህንፃዎች ውስጥ ይገባሉ ብለዋል። ተቋማት እንደሚሰጡት አገልግሎት አይነት በየዘርፉ ተደራጅተው በመንደሮች የሚደራጁ ይሆናሉ ምን የተባሉም የሚሰሩት ህንፃዎች እጅግ ዘመናዊና ዘመኑ ከደረሰበት ቴክኖሎጂ ጋር የተዋደዱ ይሆናሉም ሲሉ ኢንጂነር ዳዊት ጥበቡ መናገራቸው ተዘግቧል። ይህ አይነቱ አደረጃጀት አገልግሎት ፈላጊው ህዝብ በአንድ አካባቢ ሁሉንም አይነት አገልግሎት እንዲያገኝ ይረዳዋል የተባለ ሲሆን ፕሮጀክቱን ለማስጀመር የጨረታ ሂደቱ መጀመሩ ተገልጿል። በቢሊዮን ብሮች የሚያወጣው ይህ ፕሮጀክት ቁርጥ ዋጋውን የጨረታ ሂደቱ እስከሚያበቃ ለመግለጽ እንደማይችሉ ነው ዳይሬክተሩ ያስረዱት። ይህ ግዙፍ ፕሮጀክት በነባሩ የአዲስ አበባ ይዞታና በነዋሪዎች ላይ ስለሚያስከትለው ተጽዕኖ ግን ኃላፊው ምንም አላብራሩም ይላል የዋዜማ ራዲዮ ዘገባ። የቀድሞ የሜቴክ አመራሮች ከመርከብ ጥገና ጋር ተያይዞ በሙስና ወንጀል በጽኑ እስራትና በገንዘብ እንዲቀጡ ተወሰነ። ከመርከብ ጥገና ጋር ተያይዞ በሙስና ወንጀል የተከሰሱት የቀድሞ የሜቴክ አመራሮች ኮሎኔል በረሀ ወልደ ሚካኤልና አቶ ሰለሞን ኃይለ ሚካኤል እስከ 8 ዓመት ከአምስት ወር በሚደርስ ጽኑ እስራትና በገንዘብ እንዲቀጡ ተወስኗል። ቀሪዎቹ ሶስት አመራሮች ማለትም ብርጋዴር ጀነራል ጠና ቁርንዲ፣ ኮሎኔል ሙሉ ገብረ ጊዮርጊስና ኮሎኔል ተከስተ ኃይለ ማርያም ደግሞ ጥፋተኛ በተባሉበት አንቀጽ ከሁለት ዓመት ከሶስት ወር እስከ አንድ ዓመት ከስምንት ወር የሚደርስ እስራትና ያላቸውን ገቢ ከግምት ውስጥ ያስገባ የ500 ብር የገንዘብ መቀጮ እንዲቀጡ ተወስኖባቸዋል ተብሏል።
የቀድሞ የብረታ ብረት እና ኢንጂነሪንግ ኮርፖሬሽን የሎጂስቲክስ እና ሰፕላይ ምክትል ዋና ዳይሬክተር ኮሎኔል በረሄ ወልደ ሚካኤል እና የኮርፖሬሽኑ የቀድሞ ፋይናንስ ኃላፊ እና የመርከብ ቦርድ ሰብሳቢ አቶ ሰለሞን ኃይለ ሚካኤል አብዮት እና አባይ የሚባሉ ከባህር ትራንዚት ሎጂስቲክስ የተገዙ ሁለት መርከቦች ጥገና ተደርጎላቸው ወደ ስራ እንዲገቡ ውሳኔ ሰጥቷል ተብሎ በቀረበባቸው ክስ ላይ ፍርድ ቤቱ ከአምስት ወራት በፊት የጥፋተኝነት ፍርድ አስተላልፎባቸው ነበር። ሌሎቹ ከትላንት በስቲያ የጥፋተኝነት ፍርድ የተሰጠባቸው የቀድሞ የብረታ ብረት ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርና የኮሜርሻል ምርቶች ኦፕሬሽን ኃላፊ ብርጋዴር ጄኔራል ጠና ቆርንዲና የኦፕሬሽን ፕሮጀክቶች ማኔጅመንት ኃላፊ ኮሎኔል ሙሉ ወልደ ገብርኤል እንዲሁም የኮርፖሬሽኑ ፕላንት ኢንስታሌሽን ምክትል ዋና ዳይሬክተር ተወካይ የነበሩት ኮሎኔል ተከስተ ኃይለማርያም ናቸው። ተከሳሾቹ በ2011 ዓ ም አቃቤ ሕግ ባቀረበባቸው ክስ ላይ በሜቴክ ከቀድሞ ከባህር ትራንዚት ሎጂስቲክ አገልግሎት ተቋም የተገዙ አብዮትና አባይ የተባሉ መርከቦች ጥገና ተደርጎላቸው ወደ ስራ እንዲገቡ ከዋና ዳይሬክተሩ ጋር በመሆን ውሳኔ ሰጥተዋል ብሎ የሙስና ወንጀል ክስ ማቅረቡ ይታወሳል። ፍርድ ቤት የተገኙት ሶስቱ ተከሳሾች ግን መርከቦቹን ከየመን የመጡ ሁለት ባለሙያዎች ጅቡቲ በመሄድ ስለ መርከቦቹ ዝርዝር ጥናት አድርገው በቀላሉ ቢጠገኑ እስከ አምስት ዓመት አገልግሎት ሊሰጡ እንደሚችሉ ማብራሪያ እንደሰጧቸው ጠቅሰው ባለሙያዎቹ በሰጡት ማብራሪያ መነሻ መርከቦቹ ተጠግነው ወደ ስራ እንዲገቡ የሚመለከተው አካል እንዲወስን የውሳኔ ሀሳብ ማቅረባቸውን ገልጸዋል። በሀሳብ ደረጃ እንጂ ውሳኔም አልሰጠንም ሲሉ ቃላቸውን ሰጥተዋል። በመርከቦቹ ጥገና እንዲደረግ መስከረም 15 ቀን 2005 ዓ.ም የውሳኔ ሀሳብ ያቀረቡበትን ቃለ ጉባኤ አያይዘው ለችሎቱ ያቀረቡ ሲሆን ፍርድ ቤቱም መዝገቡን መርምሮ አቃቢ ሕግ መርከቦቹ እንዲጠገኑ ውሳኔ ሰጥተዋል ብሎ ያቀረበው ማስረጃን ተከሳሾቹ በተገቢው አልተከላከሉም ሲል በወንጀል ሕግ አንቀጽ 407 ንዑስ ቁጥር 1 ሀን አለ እንዲሁም ሁለት መሰረት የጥፋተኝነት ፍርድ አስተላልፎባቸው ነበር። በዛሬው ቀጠሮ በሌሉበት የጥፋተኝነት ፍርድ የተሰጠባቸው የሜቴክ የሎጂስቲክ ሰፕላይ ምክትል ዋና ዳይሬክተር የነበሩት ኮሎኔል በርሄ ወልደ ሚካኤል ጥፋተኛ በተባሉበት በወንጀል ህግ መሰረት የቀደመ የወንጀል ሪከርድ እንዳለባቸው የሚገልጽ ማስረጃ በአቃቢ ህግ ስላልቀረበባቸው አንድ ማቅለያ ተይዞላቸው በሰባት ዓመት ከስምንት ወራት ጽኑ እስራትና በ35 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። ሌላው የኮርፖሬሽኑ የፋይናንስ ኃላፊና የመርከቦች ቦርድ ሰብሳቢ የነበሩት አቶ ሰለሞን ኃይለ ሚካኤልን በተመለከተ በተመሳሳይ የቀደመ የወንጀል ሪከርድ እንዳለባቸው በአቃቢ ህግ ባለመቅረቡ ምክንያት አንድ ማቅለያ የተያዘላቸው ሲሆን በእርከን 27 መሰረት 8 ዓመት ከአምስት ወራት ጽኑ እስራትና በ45 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። አቃቢ ህግ በወንጀል ህጉ አንቀጽ 84 ንዑስ አንቀጽ 1 መሰረት ወንጀሉ በጋራ በስምምነት የተፈጸመ መሆኑን ጠቅሶ ቅጣቱ ከብዶ እንዲያዝለት ያቀረበው የቅጣት ማክበጃ አስተያየት በሁሉም ተከሳሾች ላይ ተይዞለታል። ኮሎኔል ሙሉ ወልደ ጊዮርጊስ የቀደመ የወንጀል ሪከርድ እንደሌለባቸው በመረጋገጡም የቅጣት ማቅለያ ተይዞላቸው የቤተሰብ አስተዳዳሪም በመሆናቸው ለሀገራቸው ከተራ ወታደርነት እስከ ኮሎኔል ማዕረግ በማገልገላቸውና የህዳሴውን ግድብ ለመደገፍ የቦንድ ግዢ መፈጸማቸው እንዲሁም የጤና እክል እንዳለባቸው ያቀረቡት የቅጣት ማቅለያ አስተያየት ተይዞላቸዋል። ኮሎኔል ሙሉ አጠቃላይ አምስት ማቅለያ አስተያየት የተያዘላቸው ሲሆን በእርከን 14 መሰረት በሁለት ዓመት ከስድስት ወራት እስራትና ያላቸውን ገቢ ታሳቢ ያደረገ የ500 ብር የገንዘብ ቅጣት ተወስኖባቸዋል። ይሁንና ኮሎኔል ሙሉ ከዚህ በፊት በነበረ ሌላ መዝገብ በሁለት ዓመት ከሶስት ወር እስራት የተፈረደባቸው በመሆኑ ከዛሬው ጋር ተደምሮ አራት ዓመት ከዘጠኝ ወራት እስራት እንዲቀጡ የተወሰነ ቢሆንም ከህዳር ወር 2011 ዓ.ም ጀምሮ እስከ ዛሬ የሚታሰብና የአመክሮ ጊዜያቸውን በማጠናቀቃቸውም ከሰሞኑ ከእስራት የሚፈቱ ይሆናል ተብሏል። ሌላው ኮሎኔል ተከስተ ኃይለማርያም በተመለከተ ከተራ ውትድርና እስከ ኮሎኔል ማዕረግ ሀገራቸውን በማገልገላቸው ለሀገር ልማት ያደረጉት ድጋፍና የቤተሰብ አስተዳዳሪ መሆናቸው እንዲሁም የቀደመ የወንጀል ሪከርድ እንደሌለባቸውና ሌሎችም ያቀረቡት የቅጣት ማቅለያ አስተያየት የተያዘላቸው ሲሆን በዚህ በመርከብ ጥገና ክስ ላይ በአንድ ዓመት ከስምንት ወራት እስራትና ያላቸውን ገቢ ታሳቢ አድርጎ በ500 ብር የገንዘብ ቅጣት ውሳኔ ተወስኖባቸዋል። ነገር ግን ከዚህ በፊት በሌላ መዝገብ በተመሳሳይ በአንድ ዓመት ከስምንት ወር እስራት የተወሰነባቸው ሲሆን የዛሬው ተደምሮ ሶስት ዓመት ከአራት ወር እስራት ተጥሎባቸዋል። ይሁንና ኮሎኔል ተከስተ አራት ዓመት በመታሰራቸው የእስራት ጊዜያቸውን ስላጠናቀቁ የገንዘብ መቀጮውን ከፍለው ከዛሬ ጀምሮ ከእስር እንዲፈቱ በፍርድ ቤቱ ታዟል። ሌላኛው ተከሳሽ ብርጋዴር ጄኔራል ጠና ቁርንዲ ሲሆኑ ከተራ ወታደር እስከ ብርጋዴር ጄኔራል ማዕረግ ድረስ ለሀገር ያበረከቱት አስተዋጽኦ በላይቤሪያ በሰላም ማስከበር ስራ ተሰማርተው በተባበሩት መንግስታት የሜዳሊያ ተሸላሚ መሆናቸውም በቢሾፍቱ ለህዝብ ቤተ መጻሕፍት ግንባታ ድጋፍ በማድረግ ያበረከቱት አስተዋጽኦና የአዳማ ዩኒቨርሲቲ የቦርድ አባል በመሆንና በሳይንስና ቴክኖሎጂ የእውቀት ሽግግር የኮሚቴ አባል በመሆን ያበረከቱት አስተዋጽኦ በማቅለያ የተያዘላቸው ሲሆን
የቀደመው ወንጀል ሪከርድ እንደሌለባቸውና በማረሚያ ቤት ቆይታቸው የነበራቸው አስተዋጽኦ ለህዳሴው ግድብ ያበረከቱት ድጋፍ ተደምሮ አጠቃላይ 6 የቅጣት አስተያየት ማቅለያ ተይዞላቸዋል። በዚህም መሰረት 1 አመት ከ8 ወራት እስራትና የገቢ መጠናቸውን ያገናዘበ የ500 ብር የገንዘብ መቀጮ ተጥሎባቸዋል። ይሁንና ከዚህ በፊት በሌሎች 2 መዝገቦች የተወሰነው 2 አመት ከ9 ወር የእስራት ቅጣት ጋር የዛሬው ተደምሮ በአጠቃላይ 6 አመት ከ5 ወራት እስራት የተወሰነ ሲሆን እስካሁን የታሰሩት 4 አመትና ቀሪ አመክሮ ጊዜ ታክሎበት ከ4 ወራት በኋላ ከእስራት ይፈታሉ ተብሎ ይገመታል። ተከሳሾቹ በችሎት በነበራቸው የ4 አመት ቆይታ በክርክር ወቅት ባሳዩት መልካም ስነ ምግባር ከፍርድ ቤቱ ዳኞች ከፍ ያለ ምስጋና ተችሯቸዋል። ተከሳሽ ብርጋዴር ጀነራል ጠናቁሩ እንዲህ በበኩላቸው ከህግ አንጻር የህሊና ዳኝነት አገኛለሁኝ ብዬ አስቤ ነበር በማለት በውሳኔው ቅር እንዳላቸው ገልጸዋል። ለሀገሬ ለፍቻለሁ፣ አገልግያለሁ፣ ጥፋትም ስለሌለብኝ አጥፍቻለሁ ብዬ የሚረብሸኝ ምንም ነገር ስለሌለ አይሰማኝም። ነገር ግን ደሞዛችን ተቋርጦ ቤተሰቦቻችን በተቸገሩበት ወቅት ደሞዛችን እንድናገኝ ፍርድ ቤቱ ላደረግልን ድጋፍ እናመሰግናለን ያሉ ሲሆን በግራ ቀኙ ክርክር ወቅት በፍትሐዊነት በእኩል ሰምታችሁ አክብራችሁ መዝገባችንን ተመክታችሁልናልና እናመሰግናለን ብለዋል። ኮሎኔል ሙሉና ኮሎኔል ተከስተ በበኩላቸው ያሰረነን እናውቃለን፣ እኛን ለመቅጣት ነው። ነገር ግን ፍርድ ቤቱ አክብሮ በእኩል ስላስተናገደን እናመሰግናለን ሲሉ አስተያየት ሰጥቷል። ተከሳሾቹ ቀደም ብሎ ከሜጀር ጀነራል ክንፈ ዳኘው ጋር የነበረው የመርከብ ጥገና የክስ መዝገብ ጋር ጉዳያቸው እየታየላቸው የነበሩ ሲሆን መዝገቡ እንዲፋጠንላቸው በማሰብ ተነጥሎ እንዲታየላቸው ባቀረቡት ጥያቄ መሰረት ነው ተነጥሎ ተመርምሮ ውሳኔ ተሰጣቸው። ከዚሁ ከመርከብ ጉዳይ ጋር ተያይዞ በአንደኛ ተከሳሽነት ጉዳያቸው እየታየላቸው የሚገኙት ሜጀር ጀነራል ክንፈ ዳኘው በዚሁ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የሙስና ጉዳዮች ወንጀል ችሎት ገና የመከላከያ ምስክር የመሰማት ሂደት ላይ ይገኛል። የችሎት ጉዳዮች ዘጋቢዋ ታሪክ አዱኛ እንዳስነበበችው የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው ከኦሮሚያ ክልል ጋር በሚዋሰኑ የክልሉ አካባቢዎች የኦነግ ሸኔ ታጣቂዎች በየዕለቱ ንጹሐን ነዋሪዎችን እየገደሉብን ነው ሲሉ ለክልሉ ምክር ቤት ጉባኤ ተናግረዋል። ታጣቂዎቹ ወደ ኮንሶ ዞን ቡርጂና አማሮ ልጅ ወረዳዎች ሰርገው በመግባት በርካታ ሰዎችን እየገደሉና የልማት ስራዎችንም እያስተጓጎሉ መሆኑ ነው ርስቱ ይርዳ የተናገሩት። ርዕሰ መስተዳድሩ የክልሉ መንግስት የታጣቂዎቹን ተደጋጋሚ ጥቃት ለማስቆም ከኦሮሚያ ክልል ጋር በቅንጅት እየሰራ ነው ማለታቸውን ኢትዮጵያ ኢንሳይደር አስነብቧል። በቅርቡ የጋራ መኖሪያ ቤቶች እጣ እንደሚወጣ የአዲስ አበባ ከተማ ከንቲባ አዳነች አበቤ አስታወቁም። ከንቲባዋ ትክክለኛ ቀኑን አስረግጠው ባይናገሩም የጋራ መኖሪያ ቤቶች እጣ በአጠረ ጊዜ ውስጥ ይወጣል ብለዋል። ከንቲባዋ ይህንን ያሉት ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ ወቅት ነው። ወይዘሮ አዳነች አበቤ የጋራ መኖሪያ ቤቶችን እጣ በቅርብ ለማውጣት ተመልሰን ሶፍትዌሩ መረጋገጥ አለበት፣ ሌላ ሶፍትዌር ነው የምንጠቀመው፣ ትንሽ መታገስ ያስፈልጋል ብለዋል። ቤቱን የሚጠባበቀው ህዝባችን ለጥራት ቅድሚያ ይስጥ፣ በጥራት ለመስራት ሰው የሚችለውን ሁሉ ጥረት እናደርጋለን፣ ጥንቃቄም እናደርጋለን። በሚመለከታቸው ተቋማት ሁሉ ማረጋገጫ እንዲሰጥበት የተለያየ አደረጃጀቶችን ፈጥረንላቸዋል። ተቋማት ድርሻ እንዲኖራቸው ብለዋል ከንቲባዋ። የኢንዱስትሪ ስታንዳርድ አመራሩንም ጭምር በዚህ አጋጣሚ በደንብ ስላወቅ ነው እርሱንም ጭምር የማስጠበቅ ሂደትን እንከታተላለን፣ ነገር ግን አንዘገይም ሲሉ ከንቲባዋ ተናግረዋል። በጣም ለመፍጠን ብለን ስህተት ውስጥ አንገባም፣ አዲስ ሶፍትዌር ነው በሚል በጣም ኮምፕሊኬትድ ነገር አድርገን ሰው የማይችለው ነገር ውስጥ ማስመስለን ማዘግየት አንፈልግምም ብለዋል። አክለውም ባለፈው በተጭበረበሩ የቤት እጣ አወጣጥ በእርግጠኝነት የሰዎች አለመታመን ነው ይህንን ያመጣው፣ ሶፍትዌሩን በትክክል አልምተውታል፣ ካለሙ በኋላ ግን ለሚፈልጉት ነገር እንደሚጠቅም አድርገው አዘጋጅተውታል ሲሉ ተናግረዋል። በእርግጠኝነት እዚህ ላይ ያረጋገጥነው ነገር የሰዎች አለመታመን ነው እንጂ ይህንን እንዳለ ያመጣው ሶፍትዌሩን በትክክል አልመታውታል፣ ካለሙ በኋላ ግን ለሚፈልጉት ነገር እንደሚጠቅም አድርገው አዘጋጅተውታል። ይሄ ነው ሰዎች ያጠፉት ጥፋት ነው። ይህን ደግሞ ህግ በማስከበር ሂደታችን አሁን እንግዲህ ወደ 16 አካባቢ የሚደርሱ ሰራተኞቻችን በህግ ቁጥጥር ስር ነው ያሉት፣ ፍርድ ቤት ቀርበዋል። ሰዎች ያጠፉት ጥፋት ነው፣ ይህንን ህግ በማስከበር ሂደታችን 16 የሚደርሱ ሰራተኞቻችን በህግ ቁጥጥር ስር ነው ያሉት፣ ፍርድ ቤትም ቀርቧል። ሂደቱን ከስር ከስር የፌዴራል ፖሊስ ይዞታል፣ ራሱ መግለጫም እየሰጠበት ይሄዳል፣ ሌላም መረጃ የሚመለከተው ሰው ካለም ይቀጥላል ሲሉ ከንቲባዋ ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ ተናግረዋል።